ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል አድማጭ ተመልካቾች በያላችሁበት እንደምን አላችሁ? ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። ይህ የሰባተኛ ክፍል ጀነራል ሳይንስ ዩኒት 1 ቤዚክ ኮንሰፕት ኦፍ ሳይንስስ የሚለው ቶፒካችን ሲሆን በዚህ ቪዲዮ የዚህን ዩኒት የመጀመሪያ ክፍል ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ ይህ ኮርስ ወይም ይህ የትምህርት አይነት ወይም በአጭሩ ጀነራል ሳይንስ የምንለው በ2015 ወደ ተግባር የገባ የትምህርት ካሪክለም ነው ማለት ነው። በአጠቃላይ ወደ 7 የሚደርሱ እዚህ ጋር እንደምታዩት ወደ 7 የሚደርሱ ዩኒቶች እንዳሉት ያመላክታል ማለት ነው። ይህ ኮርስ እንግዲህ የሶስት የትምህርት አይነቶች ቅልቅል ነው። በዋናነት የባዮሎጂ፣ የኬሚስትሪ እና የፊዚክስ ትምህርቶች ውህደት ነው ማለት ነው። እያንዳንዱን ነገር እንግዲህ በዲቴል ለመማር እንሞክራለን ማለት ነው። ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜ የሚለቀቁ ቪዲዮዎች ወደ እናንተ እንዲመጡ ደግሞ የዶል ምልክት አለች፣ እሷን በመጫን ቤተሰብ እንድትሆኑ በአክብሮት ጋብዛለሁ ማለት ነው። ቪዲዮውን እስከ መጨረሻ ድረስ እንድትከታተሉት አክብሮታዊ ግብዣዬ ነው። አብራችሁ ይቆዩ። መልካም ቆይታ። ምን ይለናል እንግዲህ ዩኒት 1 ቤዚክ ኮንሰፕት ኦፍ ሳይንስስ ይለናል ማለት ነው። ኦኬ እንግዲህ እዚህ ጋር ሜን ኮንተንቶች አሉን። ሜን ኮንተንቶች ወይም ርዕሶቻችን ይኖራሉ። የመጀመሪያው the nature of science and its branch የሚል ነው። ሁለተኛው ደግሞ common laboratory equipment የሚል ቶፒክ አለ ማለት ነው። በሁለቱ ቶፒኮች እንግዲህ ሌሎች ሰብ ቶፒኮች ይኖራሉ። ያ ማለት በመጀመሪያው ቶፒክ ውስጥ ወደ 4 የሚደርሱ ሰብ ቶፒኮች አሉን። የመጀመሪያው ሰብ ቶፒክ definition of science, next branch of science, and then science and technology, and finally scientists and ethical discipline የሚሉ ሰብ ቶፒኮች አሉን ማለት ነው። በሁለተኛው ቶፒክ ደግሞ common laboratory equipment በሚለው ቶፒካችን ውስጥ እንዲሁ በተመሳሳይ ወደ 4 የሚደርሱ ሰብ ቶፒኮች አሉን። የመጀመሪያው use safety rules and procedures in science laboratories, and the second one is common laboratory apparatus, and the third one is laboratory safety rules, and finally science laboratory safety symbols, hazard signs, and meaning resource steps to write laboratory reports ይለናል ማለት ነው። በአጠቃላይ እነዚህ ሜን ኮንተንቶቻችን ናቸው ማለት ነው። በእነዚህ ቶፒኮች ዙሪያ ነው የምንወያየው ማለት ነው። ኦኬ እዚህ ጋር ደግሞ ምን አለን? ዩኒት ለርኒንግ አውትካም ይኖረናል። ዩኒት ለርኒንግ አውትካም ማለት ሲምፕሊ የዚህ ዩኒት ኦብጀክቲቭ ምንድን ነው? አላማው ምንድን ነው? የምንማረው ምን ለማግኘት ነው ወይም ምን እንድናውቅ ተፈልጎ ነው የሚሉ ፖይንቶች የተቀመጡበት ኤሪያ ነው ማለት ነው። የአካባቢ ለምሳሌ የመጀመሪያው define science as a body of knowledge and the process and practice used to add to that body of knowledge ይለናል። የመጀመሪያው ኦብጀክቲቫችን ነው። next describe the main branch of science and explain their relationship. ኦኬ በርካታ ብራንች ኦፍ ሳይንሶች ይኖራሉ። የነሱን ብራንች እና ሪሌሽንሺፕ ምን እንላለን ማለት ነው እናውቃለን ማለት ነው። and the third objective relate how science and technology affect one's belief, practice and ways of thinking, or simply the effect of science and technology ምንድን ነው የሚለውን ማወቅ ሌላኛ ኦብጀክቲቭ ነው። then appreciate the contribution of outstanding scientists to science and technology ለሳይንስ እና ቴክኖሎጂ ከፍተኛ አስተዋጽኦ ያደረጉ ባለም ዕውቅ የሆኑ ሳይንቲስቶች አሉ። እነሱን ሳይንቲስቶች አፕሪሺየት ማድረግ ኦኬ አፕሪሺየት ማድረግ ወይም አስተዋጽኦቸውን ማወቅ ከዛም አፕሪሺየት ማድረግ ሌላኛው ኦብጀክቲቭ ነው። then discuss the importance of scientific values in decision making and problem solving, relate how science and technology affect one's belief, practice and ways of thinking, identify the significant contribution of Ethiopian scientists in science technology. look አሁን መጀመሪያ ላይ ስናይ አፕሪሺየት ያልን እዚህ ጋር አውትስታንዲንግ ሳይንቲስት ስፔሻሊ ወርልድ ዋይድ ዌል ናውን የሆኑ ወይም ፌመስ የሆኑ ሳይንቲስቶችን ነው። እዚህ ጋር ደግሞ በኢትዮጵያ ታዋቂ የሆኑና እጅግ በጣም ሲግኒፊካንት ኮንትሪቢዩሽን ያላቸው ወይም በጣም አሪፍ የሆነ አስተዋጽኦ ያላቸው ሳይንቲስቶችን መለየት፣ ለሳይንስ እና ቴክኖሎጂ አስተዋጽኦ ያደረጉ የኢትዮጵያ ሳይንቲስቶችን
አይደንቲፋይ ማድረግ ሌላኛው ኦብጀክቲቫችን ነው። ከዛ ቀጥሎ ላብራቶሪ ቱሎችን አይደንቲፋይ ማድረግ እያልን በርካታ ኦብጀክቲቮች አሉን ማለት ነው በዚህ ዩኒቶች። ስለዚህ የዩኒት መማር ያስፈለገበት ወይም እንድንማር የተፈለገው እነዚህን ኦብጀክቲቮች ለማሳካት ሲባል ነው፣ ወይም እነዚህን ዓላማዎች ለማሳካት ሲባል ነው ማለት ነው። ኦኬ አሁን እንግዲህ በቀጥታ ወዴት ነው የምንገባው? ወደ መጀመሪያው ቶፒካችን ይሆናል ማለት ነው። ያ ምንድነው? the nature of science and its branches ይሆናል ማለት ነው። ስለዚህ እዚህ ጋር ብዙ የሚሆን ደቂቃዎችን አባክነናል እዚህ ጋር፣ ምክንያቱም ቶፒካችን ምንድነው የሚለውን ማወቅ መቻል አለብን። ኦብጀክቲቫችን ምንድነው የሚለውን ነገር ማወቅ መቻል አለብን። ኢንዲቴል ካላየ ነው ትምህርቱ ትንሽ ሶፊስቲኬት ሊሆንብን ስለሚችል ወይም ከበድ ሊለን ስለሚችል ቀስ እያል እንመማረዋለን ማለት ነው ጋይስ። ስለዚህ the nature of science and its branch ስንል ሳይንስ ምንድነው የሚለውን የምንተረጉምበት ወይም branch of sciences የምንላቸው እነማን ናቸው የሚሉትን የምናይበት ቶፒካችን ነው ማለት ነው። ስለዚህ እያንዳንዱ ቶፒክም የራሱ የሆነ ኦብጀክቲቭ አለው። ለምሳሌ ይህ ኦብጀክቲቭ ከየት ነው የመጣው ካል ከላይ ከጀነራል ኦብጀክቲቭ ወይም ዩኒት ኦብጀክቲቭ ከሚባለው የመጣ ነው። የመጀመሪያው ለምሳሌ define science as a body of knowledge and the process of practice used to add to that body of knowledge የሚለውን ላይ አይተነዋል። ሌሎችንም በተመሳሳይ ኦኬ። ስለዚህ እነዚህ ጋር ዲቴል በማውራት ጊዜ አናጠፋም ማለት ነው። so እዚህ ጋር introduction ወይም መግቢያ አለን። in the lower grade you have learned about science in general ኦኬ። lower grade ላይ እንግዲህ ስለምን ተምረናል? ሳይንስ ምንድነው ስለሚለው ጉዳይ ተምረናል ማለት ነው። lower grade ላይ ምንድነው? ለምሳሌ environmental science የሚባል ወይም አካባቢ ሳይንስ የሚባል። ስለዚህ በአካባቢ ሳይንስ ትምህርታችን ሳይንስ ምንድነው የሚለውን ነገር ተምረናል ይለናል። in this and the next grade you will learn about the general science which deals with things related to our day-to-day life ኦኬ። በዚህ ትምህርትና በሚቀጥለው ትምህርታችን ያ ማለት በሰባተኛ እና በስምንተኛ ክፍል ትምህርታችን ጀነራል ሳይንስ ወይም አጠቃላይ ሳይንስ ምን ማለት እንደሆነ እንማማራለን ይለናል ማለት ነው። ከዚህ ቀደም እንግዲህ የነበረው ትሬንድ እንዴት ነው? ከአንድ እስከ አራተኛ ክፍል አካባቢ ሳይንስ የሚባል ነገር ነበረ። ከ5 እስከ 6 ሳይንስ የሚባል ትምህርት ነበረ። ዜን 7 8 ኦኬ እና ከዛ በላይ ሳይንስ ለ3 ይከፈላል። ያም ባዮሎጂ፣ ኬሚስትሪ፣ ፊዚክስ ብለን ለ3 ከፍለን ለየብቻው ነበር የምንማማረው ማለት ነው። አንዳንዴ ደግሞ አንዳንድ ትምህርት ቤቶች ላይ ደግሞ በእንግሊዘኛ ይሆናል። ለምሳሌ ቤዚክ ሳይንስ ተብሎ 5ኛ እና 6ኛ ክፍል ይሰጥ ነበር ማለት ነው። ከዛ 7 እና 8 ባዮሎጂ፣ ፊዚክስ፣ ኬሚስትሪ ተብሎ ይከፈልና አጠቃላይ እንደ ሀገር ተመሳሳይ የሆነ ትምህርት ይሰጥ ነበር። አሁን በአዲሱ ካሪኩለም በ2015 ደግሞ እየተሰጠ ያለው ከ1 እስከ 6ኛ ክፍል አካባቢ ሳይንስ ወይም ኢንቫይሮንመንታል ሳይንስ ተብሎ ይሰጣል። 7 እና 8 ላይ ደግሞ ጀነራል ሳይንስ ተብሎ ይሰጣል። ዜን 9 10 ምናምን እያለ ደግሞ ሳይንስ ለ3 ይከፈላል። ባዮሎጂ፣ ኬሚስትሪ፣ ፊዚክስ ያ ማለት ናቹራሉ ፓርት፣ ሶሻሉ ፓርት ደግሞ የራሱ ይኖረዋል። ስለዚህ ኢን ዲቴል የምናየው ይሆናል ማለት ነው። ወደ ቀጣዩ ቶፒካችን እናልፋለን ማለት ነው። ስለዚህ እዚህ ጋር ምን አለን? definition of science. Definition of science. The word science comes from the Latin word scientia, which means knowledge. But science is not just about having knowledge. Science is a systematic method of gaining knowledge about the physical and natural world and the social aspect of human society. Look, science ከየት ነው የመጣው አለን? ከላቲን ነው አለ። ላቲን ሲምፕሊ ያው ከእንግሊዘኛ ሊሆን ይችላል። ባጭሩ ብዙ ወርዶች የሚገኙ ከየት ነው? ከላቲን ሊሆን ይችላል፣ ከግሪክ ሊሆን ይችላል። ላቲን የምንለው ለምሳሌ ያሁኑ የእንግሊዘኛ ቋንቋ መሰረት የሆነው ቋንቋ ነው ላቲን። ኦኬ ስለዚህ ከዛ የተገኘ ቃል ነው። ሳይንቲያ ከሚለው ነው። ባጭሩ ትርጉሙ ኖሌጅ ወይም እውቀት እንደማለት ነው። ኦኬ ስለዚህ ሳይንስ is a systematic method of gaining knowledge or a systematic way of gaining knowledge. ሲስተም ነው። ምን የማድረግ ሲስተም? ኖሌጅን ወይም እውቀትን የማግኘት ሲስተም። ምን አይነት ኖሌጅ? the physical,
the natural world and the social aspect of human society አሁን the physical and natural world ስንል ከናቹራል ሳይንስ ጋር ይገናኛል the social aspect of human society ስንል ደግሞ ከሶሻል ሳይንሱ ጋር ይገናኛል ማለት ነው ስለዚህ ሳይንስን በዚህ way ዲፋይን ማድረግ እንችላለን ማለት ነው ስለዚህ somebody መጥቶ what is science ብሎ ቢጠይቀን science is a systematic way or a systematic method of gain knowledge about the physical and natural world as well as the social aspect of human society ብለን በቀላሉ መተርጎም እንችላለን ማለት ነው It provides an ordered way of learning about the nature of things based on observation and evidence. እንግዲህ ኒዮሎጂ ነው ብለናል ይህን ኒዮሎጂ የምናገኘው ወይም የምንማረው በምን ሊሆን ይችላል በኦብዘርቬሽን ሊሆን ይችላል በኤቪደንስ ሊሆን ይችላል ማለት ነው Through science we explore our environment gather knowledge and develop ideas that help us interpret and explain what we see. Okay? እንግዲህ የሳይንስ ጠቀሜታ ምንድነው? ኤንቫይሮንመንታችንን እናሳለን ወይም ኤክስፕሎር እናደርጋለን። ከዛ ኒዮሎጂን ጋዘር እናደርጋለን ወይም እናገኛለን። ዜን አይዲያ ዴቨሎፕ እናደርጋለን ማለት ነው። ከዛ በኋላስ interpret and explain what we see ያየነውን ነገር ኢንተርፕሬት እናደርጋለን ከዛስ ኤክስፕሌን እናደርጋለን ማለት ነው this is what science means simply science ማለት ይሄ ነው እንግዲህ so science may be either indigenous or conventional እንግዲህ የመጀመሪያው ብራንች indigenous science and conventional science ተብሎ ነው የሚከፈለው ኦኬ ስለዚህ የመጀመሪያው indigenous science ስንል is a process by which indigenous people build their empirical knowledge of their natural environment አሁን ይሄ ምንድነው እንግዲህ የመጀመሪያው ሳይንስ አይነት ወይም indigenous science ስንል ልክ አካባቢው ዕውቀት ማለት ነው አካባቢው ዕውቀት simply science ማለት ዕውቀት ነው ብለናል ስለዚህ ሰዎች ወይም ሎካል ፒፕሎች በአካባቢያቸው ላይ ስላለው ተፈጥሮ የሚያውቁት ነገር which is called indigenous science እንለዋለን ምን ይለናል ለዚህ ጋር it is a knowledge based on the social physical and spiritual understanding okay ያ ማለት እንግዲህ social ስንል ይሄ በማህበረሰቡ and the physical and spiritual ወይም መንፈሳዊ understanding ወይም መረዳት ይሄን ነገር ምን እንለዋለን indigenous science እንለዋለን ባጭሩ በሆነ ሎካል ወይም በሆነ ኤሪያ እዛ አካባቢ የሚኖሩ ሰዎች የሚኖራቸው ዕውቀት ነው ዕውቀታቸው በምን መሰረት ያደረገ ሊሆን ይችላል በሶሻል ዘርፍ ሊሆን ይችላል በፊዚካል ሊሆን ይችላል or በስፒሪቹዋል ዘርፍ ሊሆን ይችላል ስለዚህ እሱን ምን እንለዋለን indigenous science እንለዋለን by the way እዚህ ጋር indigenous science ላይ certain rule and regulation ላይኖረው ይችላል ወይም scientific rule ላይኖረው ይችላል ማለት ነው ሁለተኛው ደግሞ conventional science ነው conventional science is a system of knowledge which relies on a certain law that have been established through the application of scientific method to the phenomena in the world around us look conventional ስንል ደግሞ more modernized የሆነ ዘመን ያለ ነው የራሱ የቻለ ምን ያለው ሩል ያለው ሎው ያለው ኦኬ ሎው ያለው ሲስተም ኦፍ ኒዮሎጂ ነው ማለት ነው conventional science የምንለው next እዚህ ጋር ምን ይለናል indigenous science incorporates local people knowledge and indigenous perspective while conventional scientific approach are commonly recognized as the western science indigenous የምንለው እንግዲህ local people's knowledge ነው ብለናል ማለት ነው መጀመሪያ ላይ ያ ማለት ልክ በአንድ አካባቢ ያለው ዕውቀት ነው በሶሻል ዘርፍ በፊዚካል and በስፒሪቹዋል ዘርፍ ያለው ዕውቀት which is called indigenous science ብለናል but conventional ላይ ስንመጣ ግን scientific approach ያለው በዋናነት the western science የምንለው ራሱን የቻለ ሎው ያለው የሳይንስ ክፍል ነው ወይም more modernized የተባለለት የሳይንስ አይነት እንደሆነ ይነግረናል ማለት ነው conventional science የምንለው
So እዚህ ጋር ምን ይለናል? Why teach indigenous knowledge in a science? ወይም ባጭሩ አገር በቀል የምንለው አይነት ሳይንስ ማለት ነው ወይም እውቀት ማለት ነው። ይህን ማጥናቱ ለምን አስፈለገ ወይም ይህን መማሩ ለምን አስፈለገ? ኢንዲጂኒየስ ኒዮሎጂን እንደ ሳይንስ ማጥናቱ ጠቀሜታው ምኑ ላይ ነው እያለ There are two main reasons to include indigenous knowledge in a science. The first one is to increase awareness of the original culture and identity. እንግዲህ የመጀመሪያው ሪዝን ኢንዲጂኒየስ ሳይንስን እንደ ሳይንስ መማር ያስፈለገበት የመጀመሪያው ሪዝን to increase awareness of original culture and identity. አሁን ኦሪጂናል ካልቸር ኤንድ አይደንቲቲ የሚባሉ አሉ ወይም ልክ ምንም ያልተበረዙ ባህሎች አሉ፣ ማንነቶች አሉ። ለነሱ ማንነቶች እውቅናን ለመጨመር ሲባል ኢንዲጂኒየስ ሳይንስን ማጥናት ወይም መማር ያስፈልጓል ማለት ነው። ለምሳሌ ኦሪጂናል ካልቸር ስንል ምንም ያልተበከለ ካልቸር አለ። ለምሳሌ ሌተስት ቴክ አወር ካንትሪ ኢትዮጵያ። በእኛ ሀገር ለምሳሌ ኢትዮጵያ ውስጥ በርካታ ባህሎች አሉ። we have several cultures in our country ኢትዮጵያ። ኦሪጂናል ናቸው። ለምንድነው ኦሪጂናል ያልንበት? ልክ እንደ ሌሎች ሀገሮች ወይም እንደ ሌሎች የአፍሪካ ሀገሮች ማለት እችላለሁ ያልተበረዙ ቢኮዝ ሌሎችን የአፍሪካ ሀገሮች ካልቸሮች ብታያቸው በዌስተርኑ ዓለም እየተበከሉ ናቸው። ምክንያቱም በኮሎናይዜሽን ተጽዕኖ ደርሶባቸው የነበሩ ኤሪያዎች ስለሆኑ ኦሪጂናል ካልቸር ማግኘት አንችልም ማለት ነው። ግን እንደኛ ሀገር አይነት ሀገሮችን ብንወስድ ኦሪጂናል ካልቸር እና አይደንቲቲ ልናገኝ እንችላለን ማለት ነው። ስለዚህ ለሱ አዌርነስን ለመጨመር ወይም ኢንክሪዝ ለማድረግ ይጠቅመናል። ሁለተኛው ደግሞ ሰከንድሊ in a modern day environmental problems have social and cultural dimensions which benefits from the perspective other than the western science. Okay? ስለዚህ በሞደርን ዴይ ወይም በዚህ ዘመናዊ በምንለው ጊዜ ኤንቫይሮንመንታል ፕሮብለሞች ምን አይነት ፕሮብለሞች ሊኖራቸው ይችላል? ሶሻል እና ካልቸራል ዳይሜንሽን ሊኖራቸው ይችላል ማለት ነው። ስለዚህ በሶሻል እና ካልቸራል ዳይሜንሽን ላይ የሚመጡ ኤንቫይሮንመንታል ፕሮብለሞችን ሶልቭ ለማድረግ ከዌስተርን ሳይንስ ወይም ከኮንቬንሽናል ሳይንስ ይልቅ ኢንዲጂኒየስ ሳይንስ more important እንደሆነ ያመላክታል ማለት ነው። Ethiopia is one of the countries where a wide variety of indigenous knowledge practiced for a long time to solve practical problems that exist in different areas. አሁን የኢትዮጵያ ሀገራችንን ብትወስዱ በርካታ ኢንዲጂኒየስ ኒዮሎጂ ፕራክቲስ ይደረግበት የነበረ ሀገር እንደሆነ ያመላክታል ማለት ነው። የተለያዩ ፕራክቲካል ፕሮብለሞችን ሶልቭ ለማድረግ ኢንዲጂኒየስ ኒዮሎጂን ሲጠቀሙ እናያለን። ስፔሻሊ የኛ አባቶች፣ አያቶች ወይም ቅድመ አያቶች ማለት ነው። ለምሳሌ extraction of medicinal chemicals from plants to treat diseases and fight infections. ለምሳሌ አሁን የተለያዩ ለመድኃኒትነት የሚውሉ ኬሚካሎችን ከመቀመም አንጻር ስናየው በሀገራችን ኢትዮጵያ ብዙ የባህላዊ ሕክምና የሚጠቀሙ ሰዎች አሉ። አንዳንድ በሽታዎች ከባህላዊ ሕክምና ውጭ ሊፈወሱ የማይችሉ በሽታዎች አሉ። ስለዚህ እነዚህን በሽታዎች ለመፈወስ የተለያዩ ኬሚካሎችን ኢንዲጂኒየስ ኒዮሎጂን በመጠቀም ሲሰሩ እናያለን ማለት ነው። ስለዚህ ኢንዲጂኒየስ ኒዮሎጂ ምንድነው የሚለውን ነገር እግረ መንገዳችሁን እዚህ ጋር መረዳት ትችላላችሁ ማለት ነው። So the common medicinal plants used for treating, curing various diseases are, the first one is Hagnia abyssinica. ይህ እንግዲህ Hagnia abyssinica ስንል ሳይንቲፊክ ኔም ነው። የሆነ ፕላንት ሳይንቲፊክ ኔም by the way grade 9 biology ላይ የሚሰጥ ትምህርት ነው። የማን ሳይንቲፊክ ኔም ነው ካል የኮሶ ትሪ ወይም የኮሶ ዛፍ። ስለዚህ ኮሶ የሚባለው ዛፍ ለሆነ በሽታ
ፍቱን መድኃኒት ነው ማለት ነው። ይሄ ነገር በኮንቬንሽናል ሳይንስ ሳይሆን በኢንዲጂኒየስ ሳይንስ ነው የተጠናው ማለት ነው። ሌላኛው ደግሞ ኢኩሊፕተስ ግሎቡለስ ኦኬ ኢኩሊፕተስ ግሎቡለስ ወይም ባህር ዛፍ። ባህር ዛፍ ብዙዎቻችን እናውቀዋለን። እሱም ለሆነ በሽታ ኪውር ነው ማለት ነው። ኪውር ነው። ሌላው ደግሞ ኦሲሙም ላሚፎሊየም ሆቸስት ምን ማለት ነው? ዳማከሴ ማለት ነው። አሁን የረጅሙ ስም የምታዩት የዳማከሴ ሳይንቲፊክ ኔም ነው ማለት ነው። ስለዚህ እነዚህ ለምሳሌ የኮሶ ዛፍ፣ ዳማከሴ፣ አረግሬሳ ኦኬ ጤና አዳም እነዚህ አሁን ፕላንቶች ናቸው። ትራዲሽናሊ ለተለያዩ መድኃኒቶች የሚያገለግሉ ማለት ነው። ስለዚህ እነዚህ መድኃኒት መሆናቸውን እንዴት አወቅን ካል ኢንዲጂኒየስ ኒዮሎጂን በመጠቀም ወይም ኢንዲጂኒየስ ሳይንስን በመጠቀም ነው ማለት ነው። ስለዚህ እዚህ ጋር ኢንዲጂኒየስ ሳይንስ ምንድነው፣ ኮንቬንሽናል ሳይንስ ምንድነው የሚለው ነገር እንደተገለጸላችሁ ተስፋ አደርጋለሁ ማለት ነው። ሌላኛው ደግሞ ከኤክስትራክሽን ኦፍ ሜዲሲናል ኬሚካልስ በተጨማሪ ፕሪዘርቪንግ ሜት by adding a salt and smoke drying ያ ማለት እንግዲህ ሜትን ወይም ስጋን ከብልሽት ለማዳን ምን ይጨመርበታል? ጨው ይጨመርበታል። ጨው መጨመሩ እንግዲህ ከኮንቬንሽናል ሳይንስ የመጣ እውቀት ሳይሆን ከኢንዲጂኒየስ ሳይንስ የመጣ እውቀት ነው ማለት ነው። ስለዚህ የኢንዲጂኒየስ ሳይንስን ጠቀሜታ ወይም መማር ያስፈለገበት ወይም እንደ ሳይንስ መቁጠር ያስፈለገበት ይሄ ነው ማለት ነው። ኦኬ ወደ ሌላ ሀገር ስንሄድ ለምሳሌ ግብጽ ላይ የሞተን ሰው ለረጅም ጊዜ ሳይሸት ሳይበላሽ የሚቆይበት ሜትር ነበረ። መሚስ ይባላል። መድኃኒቱ መሚስ ይባላል። ፕሮሰሱ መምፊኬሽን ይባላል። መምፊኬሽን ማለት እንግዲህ መሚስ የሚባለውን መድኃኒት በመጠቀም የሰውየውን ወይም የሴትዮዋን ሬሳ ሳይሸት ሳይበላሽ ለረጅም ጊዜ የማቆየት ሲስተም ነው። ስለዚህ ይህ ከኮንቬንሽናል ሳይንስ የመጣ እውቀት ሳይሆን ከኢንዲጂኒየስ ወይም አገር በቀል የሆነ እውቀት እንለዋለን ማለት ነው። ስለዚህ ሁለቱን ልዩነታቸውን በዚህ ዋይ እንድትረዱ ፈልጋለሁ ማለት ነው። ኢንዲጂኒየስ ሳይንስ ምንድነው፣ ኮንቬንሽናል ሳይንስ ምንድነው የሚለውን ነገር እንድትረዱልኝ እፈልጋለሁ ማለት ነው። ሌላኛው ሰብቶፒካችን ደግሞ ብራንች ኦፍ ሳይንስ። ሳይንስ has two major categories which are the natural science and social science። ሳይንስን በሁለት እንከፍለዋለን፣ ሶሻል ሳይንስ and ናቹራል ሳይንስ ብለን ለሁለት እንከፍለዋለን ማለት ነው። Again, natural science has three branches which are the biology, chemistry and physics። እንግዲህ ከዚህ ቀደም ባዮሎጂ፣ ኬሚስትሪ፣ ፊዚክስ ምንድነው የሚለውን ስናይ ከዚህ ቀደም 7ኛ ክፍል ላይ ጀነራል ሳይንስ ተብሎ ሳይሆን የሚሰጥ ባዮሎጂ፣ ኬሚስትሪ፣ ፊዚክስ ተብሎ ለየብቻው ነበረ። አሁን ግን እነዚህ ሶስቱ ነገሮች በአንድ ላይ ጭምቅ ብለው ጀነራል ሳይንስ ተብለው ይሰጣሉ ማለት ነው። ስለዚህ ባጭሩ ሳይንስ በሁለት ይከፈላል፣ ሶሻል ሳይንስ እና ናቹራል ሳይንስ ብለን እንከፍለዋለን። ናቹራሉን በሶስት ከፍለን እናየዋለን ማለት ነው። ናቹራል ሳይንስ is a study of nature and natural laws. It includes fields such as chemistry, biology, physics, geology. ኦኬ እነዚህ ዘርፎች እንግዲህ በምን ውስጥ ነው የሚመደቡት? በናቹራል ሳይንስ ውስጥ ይመደባሉ ማለት ነው። ኬሚስትሪ ምንድነው? ባዮሎጂ ምንድነው? ፊዚክስ ምንድነው? ጂኦሎጂ ምንድነው የሚለውን ነገር ደግሞ ኢንዲቴል እናያለን። These fields of study in natural science are closely interrelated. There are no distinct boundaries between them ይለናል። ያ ማለት እንግዲህ በባዮሎጂ፣ በኬሚስትሪ፣ በፊዚክስ፣ በጂኦሎጂ ሳይንስ ውስጥ ይሄ ነው የተባለ ድንበር የለውም። ኦኬ ኢንተርሪሌት የሚያደርጉ ፊልድ ኦፍ ስታዲዎች ናቸው ማለት ነው። ስለዚህ እስኪ የተወሰኑትን ዲፋይን እናድርግ። ባዮሎጂ ማለት ምን ማለት ነው? Biology is a branch of natural science which studies about living things.
ህይወት ስላላቸው ነገሮች የሚያጠና የተፈጥሮ ሳይንስ አይነት ምን እንለዋለን? ባዮሎጂ እንለዋለን ማለት ነው። ኔክስት ላይ የምናገኘው ኬሚስትሪ ነው። ኬሚስትሪ ደግሞ it's a branch of natural science which deals with a property, composition, structure and transformation of substance. ኦኬ ምናል የናቹራል ሳይንስ ክፍል ነው። ስለምን የሚያወራ? ፕሮፐርቲያቸውን፣ ኮምፖዚሽናቸውን፣ ስትራክቸር ኤንድ ትራንስፎርሜሽን ኦፍ ሰብስታንስስ ባጭሩ ስለ ሰብስታንስ የሚያጠና የናቹራል ሳይንስ ፊልድ which is called chemistry ይባላል። What about physics? Physics is a branch of natural science. It is the study of natures of matter, energy and their interaction. Or ባጭሩ the study of matter, energy and their interaction ብለን ዲፋይን ማድረግ እንችላለን ማለት ነው ፊዚክስ። ኦኬ ስለዚህ ሶስቱ የናቹራል ሳይንስ ዘርፎች በዋናነት በፊዚክስ፣ ኬሚስትሪ እና ባዮሎጂ በዚህ way ተረጉማቸዋል ማለት ነው። ኦኬ so there is no clear boundary lies between the different branch of natural science እንግዲህ በተፈጥሮ ሳይንስ ትምህርቶች መካከል ክሊር የሆነ ባውንደሪ እንደሌለ ያመለክታል ማለት ነው። Knowledge of natural science overlaps with each other. For example, chemistry and physics knowledge are together studied as a subject called physical science or physical chemistry. እንግዲህ ክሊር ባውንደሪ የለም ብያችኋለሁ። በኬሚስትሪ እና በባዮሎጂ መካከል ያለው ትምህርት ወይም በዛ ዙሪያ የሚገኝ ኖሌጅ ከሆነ which is called physical science ወይም physical chemistry ብለን እናጠነዋለን ማለት ነው። እንግዲህ የሁለቱን ውህደት የኬሚስትሪ እና የፊዚክስን ውህደት ማለት ነው። So it is the study of properties of materials and their interaction. ያ ማለት ፊዚካል ኬሚስትሪ ወይም ፊዚካል ሳይንስ ስለምን ነው የሚያጠነው? property of materials and their interaction ማለት ነው። በዚህ ዘርፍ ዙሪያ የሚያጠና ሳይንስ ነው ማለት ነው እንግዲህ ፊዚካል ኬሚስትሪ ስንል። ሌላው እዚህ ጋር እንደምታዩት ባዮ ፊዚክስ አለ። ባዮ ፊዚክስ እንግዲህ ባዮ ማለት ላይፍ ነው፣ ፊዚክስ ፊዚክስ ነው። ስለዚህ የባዮሎጂ እና የፊዚክስ ውህደት ነው። a combination of biology and physics. So biophysics ስለምን ሊያጠና ይችላል? Biophysics is the study of physical phenomena and physical process in a living thing on a scales spanning molecule, cells, tissue and organism. በዚህ ዙሪያ የሚያጠና የናቹራል ሳይንስ ዘርፍ which is called biophysics እንለዋለን ማለት ነው። ኔክስት ላይ የምናገኘው ባዮኬሚስትሪ ነው። ባዮኬሚስትሪ ማለት a combination of biology and chemistry ነው። ኦኬ የምንና የምን ኮምቢኔሽናል? የባዮሎጂ እና የኬሚስትሪ ኮምቢኔሽን which is called biochemistry እንለዋለን ማለት ነው። Biochemistry is the branch of science that explores the chemical process within and related to living organisms. It involves the study of chemical reaction in living things. እንግዲህ ኬሚስትሪ ሲምፕሊ the study of chemical reaction ማለት እንችላለን ወይም the study of substance ብለናል or it is the study of the property, composition, structure and transformation of substance ብለናል or simply the study of chemical reaction ብለናል። If the chemical reaction is taken place in a living thing, the branch of science will be biochemistry. ግልጽ ነኝ? አሁን እዚህ ጋር እያልኩት ያለው ነገር ምንድን ነው? ባዮሎጂ ስለ ሊቪንግ ቲንግ የሚያጠና ነው። ኬሚስትሪ ደግሞ ስለ ኬሚካል ሪያክሽን የሚያጠና ነው። ኬሚካል ሪያክሽኑ የሚካሄደው ሊቪንግ ቲንግ ላይ ከሆነ ያ ፊልድ ኦፍ ስተዲ ባዮኬሚስትሪ ይባላል እያልኩኝ ነው። እዚህ ላይ ይህን ዲያግራም ተመልከቱት። አሁን ይሄ ምንድን ነው? the relationship between some field of natural science ነው። ስፔሻሊ የሶስቱን የባዮሎጂን፣ የፊዚክስን፣ የኬሚስትሪ። አሁን ይቺ ነገር የምትዋት ለምሳሌ ይቺ ፓርት ባዮኬሚስትሪ ነች። ባዮኬሚስትሪ ማለት ነው the study of chemical reaction within living things or inside living things። እዚህ ጋርስ ይቺን ቦታ ደግሞ ፊዚካል ኬሚስትሪ። ፊዚካል ኬሚስትሪ ምንድን ነው?
ስለ ማቴሪያል ፕሮፐርቲ እና ኢንተራክሽን የሚያጠና ነው ፊዚካል ኬሚስትሪ። ባዮፊዚክስ ስለምንድን ነው የሚያጠና ብለናል። እዚህ ጋር እንደምናየው ባዮፊዚክስ ማለት the study of physical phenomena and physical process in living thing ያልነው ማለት ነው ይሄ ክፍል። እዚህ ጋር ደግሞ መሃል የሶስቱም ቅልቅል ናቹራል ሳይንስ እንለዋለን ማለት ነው። ኦኬ ስለዚህ እንደዚህ አድርገን ሶስቱ ናቹራል ሳይንሶች እንዴት ሪሌት እንደሚያደርጉ ማወቅ መገንዘብ እንችላለን ማለት ነው። ሰው ሌላው እዚህ ጋር ኬይ ተርሞች አሉን ወይም ኬይ ወርድስ አለን። ሳይንስ ምንድነው? ቴክኖሎጂ ምንድነው? ሳይንስን ከዚህ ቀደም ዲፋይን አድርገነዋል፣ አዲሳችን አይደለም። ቴክኖሎጂ ግን አዲስ ተርም ነው። ሳይንስ a systematic method or a systematic way of gaining knowledge about the physical and natural world ብለናል። whereas technology is the use of scientific knowledge to help human being work easier and live better or putting scientific knowledge into practice. look ቴክኖሎጂ ስንል እንግዲህ ሳይንቲፊክ የሆነ እውቀትን በመጠቀም የሰው ልጆች ህይወታቸውን ቀላል የሚያደርጉበት መንገድ ነው። ኦኬ ወይም ሳይንስን ወደ ተግባር የሚቀይሩበት way which is called technology እንለዋለን ማለት ነው። ኦኬ I think it is very clear. ጥያቄ ካላችሁ ባይዘው እዚህ ጋር እግረ መንገድን ማንኛውም ጥያቄ ሐሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ ብታስቀምጡልኝ የሚደርሰኝ ይሆናል ማለት ነው። ኔክስት ላይ የምናገኘው ሰብ ቶፒክ ደግሞ ሳይንስ ኤንድ ቴክኖሎጂ ነው። ስለዚህ ሳይንስ ኤንድ ቴክኖሎጂ እዚህ ላይ ሳይንስ ምንድነው ቴክኖሎጂ ምንድነው የሚለውን ዲፋይን አድርገናል። ቀላላችን ነው። ሶ ቴክኖሎጂ ላይ ዲፋይን እንዳደረግ ነው it is the use of scientific knowledge to help human beings work easier and live better as well as enjoy their environment more ይለናል። ያ ማለት እንግዲህ ህይወታቸውን ቀለል የሚያደርጉበት የሰው ልጆች ህይወታቸውን ቀለል ባለ መንገድ የሚመሩበት ወይም እንዲመሩ የሚያስችል ቴክኖሎጂ ይባላል ማለት ነው። it includes the use of materials, tools, techniques and source of power to make life easier or more pleasant and work more productive. ኦኬ የሰው ልጆች እንግዲህ ህይወታቸውን ቀላል ለማድረግ ምቹ ለማድረግ የተሻለ ነገር ለማምረት ወይም በርከት አድርጎ ለማምረት የሆነ ነገር የሚጠቀሙበት ምን ይባላል? ቴክኖሎጂ እንለዋለን ማለት ነው። things such as automobile, TV set, radio, bulb, microchips, computer, airplane and the home tools or appliances are the product of technology. look ለምሳሌ አውቶሞቢል ወይም ይሄ መጓጓዣ ወይም መኪናዎች የምንላቸው ብትወስዱ ከሆነ ቦታ ወደ ሆነ ቦታ እጅግ በጣም አጭር በሆነ ሰዓት ያደርሱናል ማለት ነው። ለምሳሌ አንድ ወር ይፈጅብን የነበረውን የእግር ጉዞ በአንድ ቀን ውስጥ መጨረስ። ቴሌቪዥን ሴት ለምሳሌ ቴሌቪዥን ሴት ልክ ሰምዌር ተቀምጠን ወይም ሆነ ሩቅ ቦታ ተቀምጠን ሌላ ቦታ የተካሄደውን ነገር በቀላሉ በአጭር ጊዜ መስማት መመልከት መቻል። ሬዲዮን በተመሳሳይ አምፑልን ውሰዱ። ለምሳሌ በጨለማ ስንኖር የነበርን ሰዎች አምፑልን በመጠቀም ብርሃንን ክሬት የማድረግ ስራ። ማይክሮቺፕስ ኮምፒውተሮች ወይም መቀመሪያዎች የምንላቸው፣ አይሮፕሌን፣ ሆም ቱልስ ለምሳሌ ቤት ውስጥ በጣም በርካታ ቱሎች አሉን ህይወታችንን ቀለል ሊያደርጉልን የሚችሉ በርካታ የቴክኖሎጂ ውጤቶች። ስለዚህ እነዚህ በሙሉ ቴክኖሎጂ ይባላሉ። አገልግሎታቸው የሰው ልጅ ስራ ማቅለል ነው ወይም ሞር ፕሮዳክቲቭ ማድረግ ነው። ስለዚህ ቴክኖሎጂ ነው የሚመስለው። a person who study technology is called a technologist. ስለ ቴክኖሎጂ የሚያጠና ሰው ቴክኖሎጂስት ይባላል። ቴክኖሎጂስትስ apply sciences in mathematical knowledges and skills to produce a very useful tool. እንግዲህ እጅግ በጣም ኢምፖርታንት የሚባለው ጠቃሚ የሚባለውን ቱል ለማምረት ቴክኖሎጂስቶች ምን ይጠቀማሉ? የሳይንስ እና የማትማቲካል እውቀት ወይም የሂሳብ እውቀትን በመጠቀም ወይም ስኪላቸውን ወይም ክህሎታቸውን በመጠቀም እጅግ በጣም ጠቃሚ የሚባል ቱልን ፕሮዲስ ያደርጋሉ ማለት ነው። ለምሳሌ አንድ ቴክኖሎጂስት የቴሌቪዥን ሴትን ወይም ሬዲዮን ወይም ኮምፒውተርን ወይም አውሮፕላንን ኢንቨንት ለማድረግ ወይም ወደ ተግባር ለማዋል ምን ተጠቅሟል? የሳይንስን እውቀት ተጠቅሟል፣
የሂሳብን እውቀት ተጠቅሟል። ከዛ በተጨማሪ የራሱን ክህሎት ተጠቅሟል ማለት ነው። ስለዚህ እነዚህ ነገሮች ተጠቅሞ ሰም ዩስፉል ወይም ኢምፖርታንት የሚባል ቱልን ለሰዎች ፈብርኳል ማለት ነው። ሰዎችም ህይወታቸውን በዛ ቴክኖሎጂ ቀለል አድርገው ይኖራሉ እያልን ያለው እንግዲህ ተማሪዎች። ሶ እዚህ ጋር እንግዲህ ተመልከቱት። እዚህ ሳይንስ ይለናል፣ እዚህ ጋር ቴክኖሎጂ አለ። ሳይንስ ቴክኖሎጂ። ሶ ሪሌሽንሺፕ ኦፍ ሳይንስ ኤንድ ቴክኖሎጂ። ከዚህ ስል እንደምንረዳው እዚህ ጋር ሳይንስ ነው ያለው፣ እዚህ ጋር ደግሞ ቴክኖሎጂ ነው። ሳይንስ እንግዲህ ሲምፕሊ ምንድን ነው? ኒዮሎጂ ነው ብለናል። ኒዮሎጂን በመጠቀም አዳዲስ ቱሎችን ፕሮዲውስ በማድረግ የሰዎችን ህይወት ማቅለል የሚችል ደግሞ ቴክኖሎጂ እንለዋለን። እንደምታዩት እዚህ ላይ ካሜራ አለ፣ ለምሳሌ በልብ አለ፣ ኮምፒውተር አለ፣ እዚህ ጋር ፍላሾች አሉ፣ እዚህ ጋር ማይክሮቺፖች አሉ። እነዚህ ነገሮች የቴክኖሎጂ ውጤቶች ናቸው። እነዚህ የቴክኖሎጂ ውጤቶች ከየት የመጡ ካል የሳይንስ እውቀት ወይም እዚህ ጋር የተዘረዘሩ ነገሮችን በመጠቀም የመጡ ቱሎች ናቸው ማለት ነው። ስለዚህ ሪሌሽናቸው በዚህ ወይ ነው ልናውቅ የሚገባው ወይም ልንረዳ የሚገባው። ሳይንስ ኤንድ ቴክኖሎጂ integrally connected, but they are different field driven by the different concept and process. Science generates knowledge for its own sake, proposing and testing explanation. Technology, on the other hand, develops human-made solution to real-world problem. እንግዲህ ሳይንስ ምንድን ነው? እውቀት ነው። ሳይንስ እውቀት ነው። የሳይንስን እውቀት በመጠቀም ወደ ተግባር ስንቀይረው ቴክኖሎጂ ይሆናል ማለት ነው። ቴክኖሎጂ ይሆናል። ለምሳሌ አንድን ርቀት ላይ ያለ ድርጊት አቅርበን ስናይ ቴክኖሎጂን እየፈጠርን ነው ማለት ነው። ያ ማለት ለምሳሌ በቴሌቪዥን ሴታችን አንድ ሩቅ ቦታ ለምሳሌ አሜሪካን ሀገር ሊሆን ይችላል፣ ኦር ሌሎች የአውሮፓ ምድሮች ሊሆን ይችላል። እዛ ላይ የተካሄደን ኢቨንት ላይቭ ወይም በቀጥታ እዛ እየተካሄደ ያለን ነገር እኛ ሀገር ላይ ማየት መቻላችን የቴክኖሎጂ ውጤት ነው። ማየት እንደሚቻል ማወቃችን ሳይንሱ ነው። ይህን ሳይንስ ደግሞ በተግባር ማየት መቻላችን ቴክኖሎጂ ነው ማለት ነው። Of course, science uses technology to generate knowledge and technology uses scientific knowledge to generate solution. Look, ሁለቱ ሪሌት ያደረጉ ነገሮች ናቸው ወይም ኢንተርኮኔክትድ የሆኑ ናቸው። ያ ማለት ሳይንስ ለምሳሌ ቴክኖሎጂ ሊጠቀም ይችላል። ምን ለማድረግ? እውቀትን ጀነሬት ለማድረግ ወይም እውቀትን ለማግኘት ቴክኖሎጂ ልንጠቀም እንችላለን። ቴክኖሎጂ ደግሞ ሳይንቲፊክ ኖሌጅን ይጠቀማል። ምን ለማድረግ? ሶሉሽንን ጀነሬት ለማድረግ። የቴክኖሎጂ ዋነኛው ጠቀሜታው ሶሉሽን ጀነሬት ማድረግ ነው ወይም መፍትሄ ማግኘት ነው። ለምሳሌ እንደነገርኳችሁ ሩቅ ቦታ ያለን ኢቨንት ማየት አለመቻላችን ፕሮብለም ከሆነ ማየት እንድንችል ለምሳሌ ሬዲዮን መጠቀም እንድንሰማ መደረጉ ማለት ነው። ቴሌቪዥን መጠቀም እንድናይ መሆኑ ምንድን ነው? የቴክኖሎጂ ጠቀሜታ ነው። ለምሳሌ አንድን ፕላኔት ወይም ርቀት ላይ ያለን ፈለክ በቴሌስኮፕ ማየታችን ቴክኖሎጂን እየተጠቀምንበት ነው። ቴሌስኮፕ አንድ የቴክኖሎጂ ውጤት ነው። በሌላ በኩል ደግሞ ቴሌስኮፕን በመጠቀም ያ ማለት ቴክኖሎጂን በመጠቀም ርቀት ላይ ያሉ ነገሮችን እያየን ኦብዘርቭ እያደረግን ስለዛ ነገሮች እውቀት ማግኘታችን ደግሞ ቴክኖሎጂን በመጠቀም ምን እያደረግን ነው? አዲስ ሳይንስ ወይም አዲስ ግኝት እያገኘን ነው ማለት ነው። ስለዚህ ሳይንስን በመጠቀም ቴክኖሎጂን ፕሮዲውስ ማድረግ ይቻላል። ኦር ቴክኖሎጂን በመጠቀም ደግሞ ሳይንስን ምን ማድረግ ይቻላል? ማወቅ ይቻላል ማለት ነው። ስለዚህ ኢንተርኮኔክትድ የሚያደርጉ ነገሮች ናቸው ይለናል ማለት ነው። ሌላው ዩዝ ኦፍ ሳይንስ ኤንድ ቴክኖሎጂ ፎር ዘ ሶሳይቲ። እንግዲህ የሳይንስ እና ቴክኖሎጂ ለአንድ ማህበረሰብ ምን ጥቅም ይሰጣል ተብሎ ከተጠየቀ ምንም አጠያቂ የሌለው ነው ማለት እልቆ ቢስ የሆነ
ይሄ ነው ብለን ልንዘረዝረው የማንችለው ዘርዝረን ልንጨርሰው የማንችለው በርካታ ጠቀሜታዎች ነው ያሉት። ለምሳሌ ከዛሬ 40-50 ዓመት በፊት የነበሩ ሰዎች ይኖሩበት የነበረው way of life እና አሁን ላይ ያሉ ሰዎች የሚኖሩት ህይወት እጅግ በጣም የሰማይና የምድር ያክል ልዩነት አለው። ይህ ምንድነው ከተባለ የሳይንስ እና የቴክኖሎጂ ውጤት ነው። ሳይንስን በመጠቀም የተለያዩ ቴክኖሎጂዎችን ማምረት ችለናል። የተለያዩ ቴክኖሎጂዎችን በመጠቀም ደግሞ አዳዲስ ሳይንሶችን ማግኘት ችለናል ወይም ቴክኖሎጂዎችን ማግኘት ችለናል ማለት ነው። ስለዚህ በርካታ ጠቀሜታዎች አሉት ማለት ነው ለሶሳይቲው። ለምሳሌ እዚህ ጋር ብታዩ ለምሳሌ ምን ይለናል? ቴክስታይልስ፣ ሶፕስ፣ ዲተርጀንት፣ ፕላስቲክ፣ ራበር and variety of metals, non-metals, alcoholic beverage, dry selling, car battery እነዚህ ሁላ የሚመረቱት ቴክኖሎጂን በመጠቀም ነው ማኑፋክቸር የምናደርጋቸው። ኢቭን ለምሳሌ ቢልዲንጎችን ብታዩ በርካታ ቢልዲንጎች አሉ። እነዚህ ቢልዲንጎች ቴክኖሎጂን በመጠቀም ነው ቢልድ የምናደርጋቸው በዋናነት። ኦኬ። ስለዚህ የሳይንስ እና ቴክኖሎጂ ለማህበረሰቡ ያለው ጠቀሜታ እዚህ ገባ የሚባል አይደለም፣ ተዘርዝሮ የሚያልቅ አይደለም። በርካታ የሆነ ጠቀሜታ ነው ያለው። በኢኮኖሚኩ ዘርፍ ሊሆን ይችላል፣ በፖለቲካው ዘርፍ ሊሆን ይችላል፣ በሶሻል ዘርፍ ሊሆን ይችላል። ስለዚህ በርካታ ጠቀሜታዎች አሉት። ኦኬ። ስለዚህ እዚህ ጋር ያለው አጠቃላይ ዝርዝር እንግዲህ የሳይንስ እና ቴክኖሎጂ ለአንድ ማህበረሰብ ያለውን ጠቀሜታ ነው። እኛ ራሳችን ልክ መጽሐፉ ሳይነግረን የሳይንስ እና ቴክኖሎጂ ውጤት our day to day life ላይ የሚያደርሰውን ተጽዕኖ ስለምናውቀው የሚያደርሰውን ፖዚቲቭ ተጽዕኖ ስለምናውቀው መዘርዘር ቀላል ነው የሚሆነው ማለት ነው። እዚህ ጋር ለምሳሌ ጠቅለል ሲያደርገው ምን ብሎታል? at a more general level science can and should be important for all major decisions in life. For example, science can help us learn which products are safe to use or which food are healthy to eat. ስለምንመገበው ምግብ ለምሳሌ የሚጠቅመን ምግብ የትኛው? ጤናማ ምግብ የትኛው? ሊጎዳ የሚችል ምግብ የትኛው? ስለዚህ በአመጋገብ ሁኔታ ሴፍቲያችንን እንድንጠብቅ ጠቀሜታ አለው። Next, doctors use science to decide how to diagnose and treat diseases. Okay, ዶክተሮች ለምሳሌ የሆነን በሽታ መርምረው እንዴት አድርገው መድኃኒትን እንደሚሰጡ ወይም መድኃኒቱን እንደሚያገኙለት ዲሳይድ ማድረግ ወይም ውሳኔ መስጠትን ያስችላል ማለት ነው እንግዲህ ሳይንስ ኤንድ ቴክኖሎጂ። ሌላኛው ደግሞ governments may use science to decide which rules to make and how to enforce them. Okay, መንግስት በራሱ ሳይንስን በመጠቀም ዲሲሽን ሜክ ማድረግ ይችላል ወይም ውሳኔ መስጠት ይችላል። forecasting weather condition are some examples. ለምሳሌ rainy, cloudy, sunny እያሉ የተለያዩ መገናኛ ብዙሃኖች ይዘግባሉ ወይም ይተነብያሉ። በነገው ዕለት እንደዚህ አይነት ዝናባማ ይሆናል፣ እዚህ አካባቢ ዳመናማ፣ እዚህ አካባቢ ከፊል ፀሐያማ ምናምን እያሉ ፎርካስት ያደርጋሉ። ፎርካስት የሚያደርጉ ስለ ነገው የሚተነብዩ እነሱ ነብይ ስለሆኑ አይደለም ወይም እነሱ አዋቂ ስለሆኑ ሳይሆን ቴክኖሎጂን በመጠቀም ነገ ላይ ሊኖር ስለሚችለው የአየር ሁኔታ ስለሚነግራቸው ነው። ስለዚህ ሳይንስ እና ቴክኖሎጂ እጅግ በርካታ የሚባል ምን አለው ማለት ነው ጠቀሜታ አለው ማለት ነው። ፋይናሊ የምናገኘው ነገር ደግሞ በዚህ ቪዲዮ ላይ የሚጠቃለለው ሳይንቲስትስ ኤንድ ኤቲካል ዲሲፕሊንስ የሚል ነው። ያ ማለት ሳይንቲስቶች ሊመሩበት የሚችሉ የስነ ምግባር መርህ አለ። እዚህ ጋር famous scientists in the world and Ethiopia. Scientist is someone who systematically gathered and used research and evidence to make hypotheses and test them to gain and share understanding and knowledge. ባጭሩ ሳይንቲስት የምንለው ሲስተማቲክ በሆነ ወይ
ኒዮሎጂን ጋዘር የሚያደርግ ሰው ብለን መውሰድ እንችላለን። ኦኬ ወይም የሆነን ሃይፖቴሲስ ወይም መላምት ፕሩፍ በማድረግ ሳይንስ መሆኑን የሚያሳይ ሰው who is called scientist ይባላል። ስለዚህ በዓለም አቀፍ እንዲሁም በሀገራችን ኢትዮጵያ ዌል ናውን የሚባሉ ወይም ፌመስ የሚባሉ በርካታ ሳይንቲስቶች አሉ። ለምሳሌ ማሪ ኩሪ won the Nobel Prize for the discovery of the element of polonium and radium. ኦኬ እንግዲህ ማሪ ኩሪ የሚባል ሳይንቲስት ምንድነው ስለ ፖሊኒየም እና ራዲየም ያጠና ሳይንቲስት ነው ማለት ነው። ፖሊኒየም እና ራዲየም በአሁኑ ጊዜ ራዲዮ አክቲቭ የሚባሉ ኤሌመንቶች ናቸው። ስፔሻሊ በሚሊታሪው ዘርፍ ከፍተኛ የሆነ ቦታ የሚሰጣቸው ኤሌመንቶች ናቸው ማለት ነው። ኔክስት አይዛክ ኒውተን ነው። አይዛክ ኒውተን ደግሞ ለሞደርን ወርልድ ወይም አሁን ላይ እየኖርንበት ላለው ዓለም መሰረት ጥሎ ያለፈ ሳይንቲስት ነው። discovers the law of motion and law of gravity by the way ይሄ በዋናነት የሚታወቅበት ስራው እንጂ እጅግ በርካታ የሚባሉ ስራዎችን በባዮሎጂ ዘርፍ ብትሉ በፊዚክሱ በኬሚስትሪው በብዙ ኤሪያ ኒውተን የሌለበት ቦታ የለም ማለት ነው። ሌላው ሚካኤል ፋራዴይ ነው። ሚካኤል ፋራዴይ discovered the generation of electricity from magnetism. He built the first dynamo. እንግዲህ ሚካኤል ፋራዴይ የሚባለው ሳይንቲስት ደግሞ ምንድነው ያደረገው? ኤሌክትሪሲቲን ከማግኔቲዝም የሚባለው ጽንሰ ሐሳብ በመጠቀም ኤሌክትሪሲቲ እንዲጀነሬት እንደሚደረግ ከዛ በተጨማሪ የመጀመሪያውን ዲናሞን ምን ያደረገ ነው? ክሬት ያደረገ ነው። ዲናሞ እንደምታውቁት እንግዲህ ለበርካታ ስራዎች የሚውል ነው። ስፔሻሊ በአሁኑ ታይም ሞተር የማይገጠምለት ማሽን የለም። ስለዚህ የዛ ሞተር ጽንሰ ሐሳብ ለመጀመሪያ ጊዜ የተመሰረተው በሚካኤል ፋራዴይ ነው ማለት ነው። ሌላው ደግሞ ማን ነው? አልበርት ኢንስታይን። አልበርት ኢንስታይን ደግሞ ስለ ስፔሻል ሪላቲቪቲ ቲዮሪ ያጠና ሳይንቲስት ነው ማለት ነው። ሰው እነዚህ ምን ይባላሉ? some world famous or known scientists and their work ይለዋል። በዓለም ላይ ከፍተኛ አስተዋጽኦ አድርገው አሁን ላይ ለሰው ልጅ ህይወት መቅለል ምክንያት የሆኑ ሳይንቲስቶች ናቸው እነዚህ ሳይንቲስቶች። ኦኬ በኢትዮጵያ ደግሞ ስንመጣ ዶክተር አክሊሉ ለማ፣ ፕሮፌሰር የዓለም ፀሐይ መኮንን፣ ተወልደ ብርሃን ገብረ እግዚአብሔር፣ ገቢሳ እጀታ እነዚህ ሰዎች እነዚህ ዝርዝር ታሪክ 9ኛ ክፍል ባዮሎጂ ላይ ተቀምጧል ዝርዝሩ ማለት ነው። ዶክተር አክሊሉ ለማ ለምሳሌ ቢሊሃርዚያ የሚባለውን ወይም የኮሶትል የሚባለውን በሽታ መድኃኒት የፈለገ ነው። ኦኬ የእንዶድ የሚባለውን ፕላንት በመጠቀም ለመጀመሪያ ጊዜ የኮሶትል በጣም ብዙ ሰዎችን እየገደለ በነበረበት ሰዓት መድኃኒቱን የፈለገለት ነው። ስፔሻሊ የኮሶትል የሚተላለፈው በስኔል ወይም በቀንድ አውጣ ነው። ስለዚህ ቀንድ አውጣን ሙሉ በሙሉ ሊገድል የሚችል ቅጠልን በመፈለግ ያ እንግዲህ እንዶድ ይባላል። ቢሊሃርዚያን በቀላሉ መቀነስ እንደቻለ ወይም ማጥፋት እንደቻለ ያመላክታል ማለት ነው። ፕሮፌሰር የዓለም ፀሐይ መኮንን ደግሞ ምንድነው ያደረገችው? ፔስቲሳይዶች ለምሳሌ ፔስቲሳይዶች ወይም ሄርብሳይድ የምንላቸው ፕላንቶች ላይ የምንጠቀመው የአረም መድኃኒት ነው። ይሄ የአረም መድኃኒት በሰዎች ጤና ላይ ምን አይነት ተጽዕኖ ሊያደርስ ይችላል በሚለው ዘርፍ ላይ ምርምር አድርጋ ጥናት ያካሄደች ሴት ፕሮፌሰር ነች። የመጀመሪያዋ ፕሮፌሰር ነች በአዲስ አበባ ዩኒቨርሲቲ ማለት ነው። እዚህ ጋር ደግሞ ዶክተር ተወልደ ብርሃን ገብረ እግዚአብሔር የሚባለው ደግሞ ሌላው ኢትዮጵያን ሳይንቲስት ነው። ምንድነው ያደረገው? በዋናነት በባዮዳይቨርሲቲ ኤንድ ራይት ኦፍ ዘ ኮሚኒቲ በዛ ዙሪያ ጥናት የሚያደርግ ሳይንቲስት እንደሆነ ይነግረናል ማለት ነው። ሌላው ደግሞ ገቢሳ እጀታ የሚባለው ኢትዮጵያን ፕላንት ብሪደር ነው። ኢትዮጵያን ፕላንት ብሪደር የተለያዩ ፕላንቶችን በማዳቀል ነው የሚታወቀው። ስፔሻሊ ሰርገም የሚባለውን ወይም
ዘንጋዳ የሚባሉን የሰብል አይነት በማዳቀል የተሻለ ምርት ወይም በሽታን ሊቋቋም የሚችል ምርትን እንዲሰጥ በማድረግ እና በተለያዩ ሌሎች ሰብሎች ብሪድ በማድረግ ወይም በማዳቀል ስራ የሚታወቅ ኢትዮጵያን ሳይንቲስት ነው ማለት ነው። ስለዚህ እነዚህ ሰም ኢትዮጵያን ናውን ሳይንቲስት ኤንድ ዴር ወርክስ ይላቸዋል ማለት ነው። ስለዚህ እነዚህን ይመስላሉ ማለት ነው። ሌላኛው ደግሞ ኤቲካል ፕሪንሲፕልስ ኢን ሳይንስ። ኤቲካል ፕሪንሲፕል ethics is an integral part of science. Like science, it requires to be consistent and empirically justified in our interpretation, the action of scientists. Look, እዚህ ጋር እንግዲህ አሁን ኤቲክስ ማለት ምን ማለት ነው? አንድ ሳይንቲስት ሊመራበት ሊገዛበት የሚችል ህግ ማለት ነው ባጭሩ ኤቲክስ ወይም ሲምፕሊ ፕሪንሲፕል እንለዋለን። Things are always get in front of us either right or wrong, good or bad, but we have to decide that what we actually want to do through our ethical point of view. ስለዚህ ከስነ ምግባር አንጻር ወይም አንድ የሳይንስ ሰው ሊከተለው የሚችል የስነ ምግባር መርህ አለ ማለት ነው። ያ መርህ ምንድን ነው? የሚሰራው ስራ ራይት ወይስ ሮንግ፣ ልክ ነው አይደለም፣ ጉድ ኦር ባድ፣ መልካም ነው መጥፎ ነው የሚለውን ነገር ጄጅ ለማድረግ ወይም ዲሳይድ ለማድረግ የሚረዳ ነው እንግዲህ ኤቲክስ የምንለው። The following are some of the ethical principles that various codes address in science. These are honesty, responsibility, objectivity, openness, competence, legality, non-discrimination, carefulness. እነዚህ ምንድን ናቸው? Some ethical principles for scientists or the various code addressing science. ስለዚህ አንድ ሳይንቲስት ሊከተላቸው የሚችሉ መርሆች እነዚህ ናቸው። ሆነስቲ ታማኝ መሆን መቻል አለበት። ሪስፖንሲብል መሆን አለበት ወይም ኃላፊነት መውሰድ አለበት። አላማ ሊኖረው ይችላል። ግልጽ መሆን መቻል አለበት። ነን ዲስክሪሚኔት መሆን አለበት። ኬርፉል፣ ሌጋሊቲ፣ ኮምፒተንስ እነዚህ ኤቲካል ፕሪንሲፕል ይባላሉ ማለት ነው። ወይም some of the ethical principles that every scientist may take to consider. ስለዚህ እነዚህን ነገሮች ልናቅ ይገባናል ማለት ነው። እዚህ ጋር እንግዲህ some exercise አለ about this topic በቶፒኩ ዙሪያ የተቀመጡ ጥያቄዎች አሉ። እጅግ በጣም ቀላል ጥያቄዎች ናቸው። ያ ማለት እስካሁን ስንመማር የነበረው በትክክል ስትከታተሉ ከነበረ እጅግ በጣም ቀላል የሚባሉ ጥያቄዎች ናቸው። ለምሳሌ ራንደም አንድ ጥያቄ ብናይ world famous scientist who discovered law of motion and gravity ማን ነው? ስለ ሞሽን እና ግራቪቲ ያጠና። እዚህ ጋር ሚካኤል ፍራይዳይ አይደለም፣ ማሪ ኪዌ አይደለም፣ አይዛክ ኒውተን and አልበርት ኢንስታይን። ስለ ሞሽን ባጭሩ ሎው ኦፍ ሞሽን አይዛክ ኒውተን፣ ፈርስት ሎው፣ ሰከንድ ሎው፣ ሰርድ ሎው የሚባሉ ሎዎች አሉ። ምናልባት ከዚህ ቀደም ካልተማራችኋቸው ማለት ነው። ስለዚህ አይዛክ ኒውተን። ሌሎችንም በተመሳሳይ በቀላል መንገድ መስራት ትችላላችሁ ማለት ነው። በቀጣይ ክላስ የምናየው ወይም የምንወያይበት ኮመን ላቦራቶሪ ኢኩዊፕመንትስ ዩዝስ ሴፍቲ ሩልስ ኤንድ ፕሮሲጀርስ ኢን ሳይንስ ላቦራቶሪስ በሚል ቶፒክ ይሆናል ማለት ነው። የዛሬው ክላስ እንግዲህ ይህን ይመስል ነበር። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁ እንዳትረሱ። በየጊዜው የሚለቀቁ ቪዲዮዎች አሁንም እንዳያልፏችሁ የደወል ምልክቷን ጠቅ በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። በቀጣይ ክላስ ከምንገናኝ መልካም ሁሉ ተመኘው። ባይ ባይ።